እሺ ተመልካቾቻችን ዛሬ ደግሞ በሞባይላችን እንዴት የተዘጉ ዌብሳይቶችን ወይም ደግሞ ብሎክ የተደረጉ ዌብሳይቶችን VPN ተጠቅመን ወይም ደግሞ ቨርቹዋል ፕራይቬት ኔትወርክ የሚባለውን VPN አይነት ተጠቅመን እንዴት ማሰራት እንደምንችል ለምሳሌ በዚህ ወቅት በአጋጣሚ ፌስቡክ ያለ VPN ወይም ደግሞ Psiphon አይሰራምና እንዴት ማሰራት እንደምንችል አሳያችኋለሁ። እንደሚታወቀው ማንኛውም አፕሊኬሽን እዚህ ፕሌይ ስቶር ላይ ገብታችሁ ሰርች አድርጋችሁ ማግኘት ትችላላችሁ ማለት ነው። ለምሳሌ ሳይፎን የምትለውን ይሄን ዳውንሎድ እናደርጋለን። ኦልሬዲ እኔ ስላለኝ ኢንስታል የሚለው እናንተ ዳውንሎድ ታደርጋላችሁ ማለት ነው። ስለዚህ ወደ እኔ ስመጣ ይሄ Psiphon ኦልሬዲ ዳውንሎድ ያደረኩት ስለሆነ Psiphonን ከፍታለሁ። ዜን ይሄን Psiphon ምንድነው ማድረገው ስታርት የምትል ከስር የምታያታለች ስታርት የምትለውን በተን በምጫንበት ጊዜ ኮኔክት ያደርጋል ማለት ነው። ስለዚህ እኔ አሁን ኢትዮጵያ ውስጥ ነው ያለሁት። ኢትዮጵያ ውስጥ የሚያስቸግር ወይም ብሎክ የተደረገ ዌብሳይት ይሄን Psiphon በመጠቀም ያን ዌብሳይት አክሰስ ማድረግ እንችላለን። ስለዚህ ይሄ Psiphon እንደምታዩት IP ፋውንደር ላይ ኮኔክት ሲያደርግ ከላይ የቁልፍ ምልክት ያመጣል። እንደምታዩት እዚህ ጋር ካውንትሪ እና ሲቲ ይላል። IP አድሬሴ ከኢትዮጵያ ውጭ ነው። ለምሳሌ እቺ የአይን ምልክት ካውንትሪ የምትለውን በመነካበት ጊዜ ኔዘርላንድ ያደርግልኛል። ስለዚህ ከዚህ በመቀጠል ሲቲ የምትለውን ክሊክ በማድረግበት ጊዜ አምስተርዳም። ስለዚህ ይሄ ኮኔክሽን ፈጣን ወደ ሆነበት ሀገር በመሄድ ያሳየናል ወይም ደግሞ ያስገባናል ማለት ነው። IP አድሬሳችን ኢትዮጵያ ውስጥ ሆነን ግን ኔዘርላንድ እንዳለን ያደርግልናል። ከዚህ በኋላ የምንፈልገውን ፌስቡክም ከሆነ የተለያዩ የተዘጉ ዌብሳይቶችም ከሆኑ በዚህ አማካኝነት መጠቀም እንችላለን።